በጋምቤላ ከተማ አንድ ክፍለ ዘመን አስቆጥራለች። ባለፉት ጨቋኝ ስርዓቶች ሳቢያ እድገቷ በእድሜዋ ሳይራመድ ቆይቷል። በአሁኑ የፌዴራላዊ ዲሞክራሲያዊ ስርዓትም ሁለንተናዊ እድገቷ እየተፋጠነ ይገኛል። ከተማዋ በመብራት፣ በስልክ፣ በውሃ፣ በመንገድ፣ በኢንቨስትመንትና በሌሎች መሰረተ ልማቶች የተሻለ ደረጃ ላይ ደርሳለች ማለት ይቻላል። በማህበራዊ አገልግሎት ተቋማት በተመለከተም በኮሌጆች፣ በጤና ተቋሞች፣ በባህልና ቱሪዝም ሆቴሎች ግንባታ መስክ የተገኘው ለውጥ ቀላል አይደለም። የከተማ መተኛ ዓመት ክብረ በዓሏን ለማድመቅ ሽርጉድ ሲባል ከርመዋል። ነዋሪዎቿ እንግዶቻቸውን ለመቀበል በጉጉት ነበር የጠበቁት። ታሪኩ ለማወቅ ስለፈለግ ነው በጉጉት ነው የምንጠበቅ ላይ ያለው። አመራሩ፣ የጸጥታ አስከባሪ፣ የትራፊክ ፖሊሱ፣ አርቲስቱ፣ ባለሀብቱ፣ ሰዓሊውና ሃይማኖት አባቶች ሳይቀሩ ለክብረ በዓሏ ሲጨነቁላትና ሲቀበሉላት ነበር የሰነበቱት። ባሉ የውሉን ለማድረግ እቡን ድንጋይ የሚያገኝ ወረደ ሲሞትን ተነሳል። በክልሉ መንግስት ማለት ነው። ይህንም የኛ ስራ ነው የነበረው። ሌላው ባሉም የራሱ የቻለ በጀት አልነበረም። ስለዚህ በባጀት ዙሪያ ላይ ሊያጋጥሙ የሚችሉ ነገሮች አጠቃላይ ክልልም የራሱ ኮንትሪቢሽን አድርጓል። በባጀት ምክንያት አይደናቀፍም የሚል አቋም በመያዝ ብዙ ኮንትሪቢሽን ክልል መንግስት እየወሰነ የሄድበት ሁኔታ አለ። እሱም በገንዘብ ዙሪያ ላይ አድርገናል። ሌላው ባሉም በማንኛውም መልኩ የሰጣ ሁኔታ ለማስከበር ስራ ተሰርተዋል። ለክልል መንግስት ያሁሉ ዝግጅት ተጠናቀቀና በዓሉ ደረሰ። የእንኳን ደረሳችሁ ድምፅን ተስተጋባ። የጋምቤላ አምስት ብሔረሰቦች ጭፈራ እየበራ መጣ። ሎዳንቴስ ሲወጫነ ሆነን ኮሬን ኩብ ከማል የንጃንዲያን ዲያ ከማል ኤንኳነ ሮሪ ከማል ጨንቃይ ስማንገም ነበረው ከካሴሙ ኮርድ ያምን ከጋምቤላ ዱጉመዚ ለሙነጃ ነጃወን ፎቶ ዱጉመዚ ለሙ ቆቆም ነቆይ ነቆይ ፎቶ ነያል ጨንቃይ ስማን ጨንነ ቃይ ስማንገም ነበረ ዱኮርድ ያምን ከሙ ጋምቤላ ዱባልና ቃይ ስማን ሪ ምድታ ሞጋምቤላ ክጆደል ይተመድ ክወኞ ለመዋ ኢሞንቶኝ መርዋኒ ደረ መረፊዩትን ባል ክጆደል በሰን የኬለንጌ ኮለዚሽ ዳዳዳዳ ኪ ሞጋምቤላ ደን ያ ኮለዚሻ ማኪ ሞጋምቤላ ኮሊባ በሰን ደራ ኪ ሞጋምቤላ ደራ ዳዳዳ ሚቴበካና መንጊ ኪሜደ ሶንጋ አሁን ደራ ብሽ ሙሽን ደባ ኮማ ባይለሽን ወለ ድለሽን ኮማ ደራ ብሽ በኩሉ ያምን ባሰን ዘራ ያበ ግበደን ደን ዮኩ ሙሽን ቼሱ ዛው ለን ኬሞ ኪ ባጋምበለሞ ያበ ኤላን ኪኔ ዘረገው ያበ ኮማ ደደን አኩ ብሽ ያው ኩና ነገያ ናሽን አባን ነሽን አባሰ ገሉ ዳጋ ኩ ብሽ ወፍራነ አመት ክብረ በዓል ላይ ለመገኘት ወደ ክልሉ ያቀኑት ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝና ሌሎች የክልሉ ከፍተኛ ስራ ኃላፊዎች ጠዋት ላይ ከስፍራው ሲደርሱ የጠበቃቸው አቀባበል የተለየ ነበረ። ከአየር ማረፊያው መስ ጠቅላይ ሚኒስትሩ ወደ ክልሉ ምክር ቤት መሰብሰቢያ አዳራሽ ነበር ያመሩት።
ولكن هناك اشياء تتعلق بهذه الطريقه التي تتعلق بها
بعلنا كم بعلنا بدرجة بزول لا يعلون ولتني درجة مرتين قان تراث يعلو على درجة لذي بعد ما تشيلك يا دكتور نهدا نجيبون نهدا كمان در ماسة سبعة يتعازو برنامج تيمو تمرد كتير وان نوبتاي أشوف براشين بعد زمناوي من در وسط يتنا يتمهر يمتك سوحا ليروتش عند وفتشو بيت يالو تكنولوجيوش كربو بلد يسلطلة زمناوي مرو يمجم ربتم ليتا معاملة شاشت كمهو مدى تهيجو أهو يأكل رواح شاشو بتليجو سيد نازو شاشن نازو شاشن بقربة زوريا كوفتشو بيت تهيجو كفتن ياشتن دقتماتشو بلوزو لكن هناك
የማህበራዊ አገልግሎቶች የሚያስፈልጉ የስፈየቱ ጥያቄዎች አሉ። ከዛም አልፎ የመማሪያ ክፍሎች፣ ላብራቶሪዎች እና የምርምር ፋሲሊቲ መኖር አለባቸው። እነዚህ በሙሉ አቅም በፈቀደ መጠን በፌዴራል መንግስት በኩል ክትትል አድርገን የምናስፈጽም መሆኑን ላረጋግጥላቸው እንፈልጋለን። ይህ ዩኒቨርሲቲ ይከፈትል የሚከፈትል ያልነው ለካ በፕላን ነው። ይህ በአምስት ዓመት ጊዜ ውስጥ ምን ያህል እንደሚከፈቱ እያለ እያለ ነው። እኛ ስንጮ ነበር ለምንድን የማይከፈተው? መጀመሪያ ከዩኒቨርሲቲ በታች ያሉትን ለዩኒቨርሲቲ መጋቢ የሆኑትን ሃይስኩሎች መጀመሪያ መክፈትና ማደራጀት ተጠናክሮ ስራቸው መስራት አለበት። ከዚህ መነሻነት ነው በአንድ ክልል ውስጥ ዩኒቨርሲቲ ወደቂት የሚገባው። በእኛ በእኛውም ከሌሎች ክልሎች የሚመጡና እዚህ የሚመሩ የአብሮነት ባህሪ ስለሚኖሩ ከሌላው ክልል መማር እንችላለን። ልጆች ተማሪዎቻችን፣ ሰራተኞቻችን የእርስ በርስ መማማሪያ ሊሆን ይችላል ብለን ስለምናስብ ለአንድ ክልል ብቻ የሚጠቀመው መሆኑ ነው። የክልል ጠቅላይ ሚኒስትር አፈወርቅ መርዓ ደሳለኝ በጋምቤላ ውስጥ ቆይታቸው በከተማው እየተገነባ ያለው አዲስ የመብራት ማሰራጫ ጣቢያ፣ የንጹህ መጠጥ ውሃ ፕሮጀክትና የጋምቤላ ሪፈራል ሆስፒታል ያለበትን ደረጃና ያለባቸውን ችግሮች ተዘዋውሮ ተመልክተዋል። እኛም ፕሮግራማችንን በዚህ ወቋጨን። ሰላም።